ኢትዮጵያ በደም ያስከበረችው ሉዓላዊነት በላብ ባለማጽናቷ ለዘመናት ዋጋ ከፍላለች የዳቦ ጥያቄ ምላሽ ሳያገኝ ልጆቿ ለስደትና ርዛት ሲዳረጉ ቆይተዋል ከቅርብ ጊዜ ወዲህ ግን ይህና አሳፋሪ ታሪክ ለመቀየር በስሟ ልክ ለመገኘት እንዲሁም የዳቦ ቅርጫትነቷን ዳገም ለመጎናጸፍ ዘርፈ ብዙ ጥረት በማድረግ ላይ ናት የሲዳማ ክልል የስንዴ ጥያቄን ለመመለስና ለውጭ ገበያ ለማቅረብ በሚደረገው ርብርብ የበኩሉን አስተዋጽኦ እያበረከተ ነው በክልሉ ርዕሰ መስተዳደር አቶ ደስታሌ ደግሞ የተመራ የክልሉ ከፍተኛ አምራሮች ቡድን የመርሻ ጉብኝት ወቅትም የተስተዋለው እውነታ የሆ ነው ብለዋል ርዕሰ መስተዳደር አቶ ደስታሌ ደግሞ የስንዴ ጥገኝነትን በራሳችን ላብ እንቀለብሳለን የምል መሪህ ተይዞ ነ ሲሰራ የቆየ ነው እንደ ሀገርም በዚህ መልኩ በተሰራው ጠንካራ ስራ እየመጣ ያለው ውጤት የሚያስደንቅ ነው ስለዚህ የሀገር ውስጥ የስንዴ ምርት ፍጆታ ችለን እስከ ውጭ ለመላክ የሚያስችል ምርት እየተሰበሰበ እንዳለ እየተነገረ እኛም እንደዚሁ የመስክ ምልከታ እያደርግን እያየን ያለ ነው የዛው አካል የሆነው ሲዳማ ክልልም በስንዴ በገብስ በመሄር ምርት ከፍተኛ ውጤትና ለውጥ መምጣት አለብን ብለን አንደኛ አንድ መሬት ጦም እንዳያድር ሁለተኛ ምርታማነቱ በከፍተኛ ደረጃ እንዲያድግ አስፈላጊ የሆኑ ቴክኖሎጂዎችን በአግባቡ የመጠቀም ስራዎችን ታሳቢ በማድረግ ነው እየሰራ ነው ያለ ነው አርሶ አደሮች ከዚህ በፊት የከብቱ ሙያ በሆነው የወል መሬትና በኩታ እርሻ ላይ በሰሩት የተቀናጀ ስራ ውጤታማ መሆናቸውን ይገልጻሉ ከዚህ በፊት ምንም ምርት የምትሰጥ መሬት ናት እና በዚህ አሁን የመጣው የግብርና ቴክኖሎጂ ተጠቅመን መጀመሪያ ምሬቱ ከፍታ ዝናብ ስለሚወርድ አፈር እንዳይሸረሸር ጠረጴዛ መርከን ሰርትነዋል ያው በማልባ ድጋፍ ተደርጎ ሶስት ጊዜ ታርሷል ከዛ በመቀጠል ኖራ ተጠቅመናል ኖራ ኬሚካል ተጠቅመናል ከዛ ማዳበራ ጥምድ ሰውን ዩሪያ ዳፕን አረምድ ማጥፊያ ተጠቅመናል ሁለት ጊዜ የዋግ መድኒት ተጠቅመናል ነዛ ነዛ ቴክኖሎጂ ተጠቅመ ነው ረሰ መስተዳደር አቶ ደስታሌ ደግሞ የአፈር መሸርሸርና አሲዳማነትን ለመከላከል ዘመናዊ የእርሻ ቴክኖሎጂዎችን በመጠቀም በተሰራ ዘርፈ ብዙ ተግባራት በክልሉ መነቃቃት ተፈጥሯል ይላሉ ከስራ ውጭ ከመሆን ይልቅ ባለው አጋጣሚ ሰርቶ መለወጥን ህዝብ እያወቀ እየተማሪ የመጣበት የሰራ ደግሞ በዛው ልክ ህይወቱ እየተቀየረ ያለበት በላባችን አገራችንን እናጸናለን ከውርደት ከልመና እናላቅቃለን በዚሁ ሂደት ውስጥ እኛም ሀብት ፈጥረን የበለጸገችን ኢትዮጵያ እናደርጋለን ብለን የጀመር መፈክር ህዝቡ ተቀብሎ እየተገበረው ነው ብሎ መውሰድ ይቻላል የክልሉ ግብርና ቢሮ ኃላፊ አቶ መስፍንቃሬ በዘንድሮ የመርሻ ከ91 ሄክታር መሬት በላይ መልማት መቻሉና ከዚህም ከ25 ሚሊዮን ኩንታል በላይ ምርት ይጠበቃል ያሉት ለማልማት ያቀድ ነው 89 ሄክታር ነው ያሳካ ነው 91222 ሄክታር ነው በግብአት አቅርቦት በተቻለ መጠን የምርት ዘር የማቅረብ ስራ ተሰርተዋል የማዳበራ የማቅረብ ስራ ተሰርቷል። ቀድሞ የማይታረሱ በትምህርት ቤት በሃይማኖት ተቋማት አካባቢ ያሉ መሬቶች እስከ 9 የሚጠጋ መሬት ወደ እርሻ ውስጥ እንዲገባ የተደረገበት ሁኔታ ነው ያለው ከዚህ የምንጠብቀው ወደ 25 ሚሊዮን ኩንታል እንጠብቃለን የክልሉ ግብርና ቢሮ ምክትል ኃላፊና የእርሻ ዘርፍ ኃላፊው አቶ ክፍሌ ሻሾ በበኩላቸው ከዚህ የተገኘው ልምድና ውጤት ከፍተኛ መሆኑን ገልጸዋል ዛሬ በዚህ ወረዳ የምናየው የጉብኝ ስራችን የሱ ውጤት የሆነውን አንዱ የገብስና ና የሲንዴ ክላስተር እርሻ ነው ተራራን በትክክል ወደ ጠረጴዛ ማድርገን ቀይሮ ከመቀየራቸው በፊት በሰው አስተሳሰብ ላይ ጠንካራ ስራ ከመሆኑ ጋር የተነሳ አድካሚ ስራ ከመሆኑ ጋር የተነሳ መሬት እንግዲህ ደጋማ አካባቢ በዝናብ ምክንያት ወደ አሲዳ ማነት መንገድ የመቀየሩ ጉዳይ አብሮ ያለበት ሆኖ ይህንን ወደ ምርት የመቀየሩ ስራ በአስተሳሰብ ላይ ነው የተሰራው አስተሳሰብ ወደ ተግባር ነው የተቀየረው ስለዚህ ናሽናሊ ክላስተር ተድርጎ ሆኖ እኩል በተራራማ መሬትም እንደዚሁ እርከን በመስራት ክላስተር በመውጣት ምርት ማምረት እንደሚቻል ሰብል ማምረት እንደሚቻል ምርት ማግኘት እንደሚቻል በትክክል የተረጋገጠበት ጉዳይ ሆኖ ነው ያገኘ ነው